በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከምሽቱ 3 ሰዓት ከመተኛት በፊት የሚጸለይ ጸሎት። አቤቱ ጸሎቴን ስማ፣ በእውነትም ልመናዬን አድምጥ፣ በጽድቅም መልሰኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አታግባን። ጠላት ነፍሴን አሳዷታል፣ ሕይወቴንም በምድር ውስጥ አጎሳቁሏታል። ፈጽሞ እንደ ሞተ ሰው በጨለማ ኑሮኛል፣ ነፍሴም በውስጤ የተሰቃየችብኝ፣ ልቤም በውስጤ የደነገጠብኝ። የቀድሞውንም ዘመን አሰብኩ፣ ሥራህንም ሁሉ አሰላሰልኩ፣ የእጅህንም ሥራ ተመለከትኩ። እጆቼን ወደ አንተ እንድታድነኝ ዘረጋለሁ፣ ነፍሴም እንደ ምድረ በዳ ያንተን ፍቅር ተጠማች። አቤቱ ፈጥነ ስማኝ፣ ነፍሴ አልቃለች፣ ፊትህን ከኔ አትመልስ። ወደ ጉድጓድም እንደሚወርድ ሆኑ አንተን እለምናለሁና በማለዳ ምረትን እንደ ቸርነትህ አሰማኝ። አቤቱ ነፍሴን ለአንተ አደራ ሰጥቻለሁና የምሄድበትንም መንገድ አስተምረኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶች ያድነኝ። አንተ አምላክ ነህ፣ ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅህ ምድር ይማረኝ። አቤቱ በስምህ ሕያው አድርገኝ፣ በጽድቅህም ነፍሴን ከመከራዋ አወጣት። በምሕረትህም ጠላቶቼን ደምሳቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እግዚአብሔር አምላካችን፣ እነሆ መዓልቱ አልፎ ሌሊቱ ተተካ። ቅዱስ ሆይ ስለዚህ አመሰግንሃለሁ፣ ወደ አንተም እለምናለሁ። የምትመጣውንም ሌሊት ያለ ፍርሃት እንዳሳልፋት ጠብቀኝ። አንተ እግዚአብሔር የማይታዩትን ጠላቶቼን የዲያብሎስን ምክር ታውቃለህ። የሥጋዬንም ደካማነት በአንተ በፈጣሪዬ ዘንድ የታወቀ ነው። ስለዚህ በቸርነትህ በክንፍ ጥላ ሸፍነ እንድትጠብቀኝ ነፍሴን በእጅ አደራ ሰጥሃለሁ። ለመሞት እንዳልተኛ ዐይነ ልቦናዬን በመለኮታዊ ቃልህ አብራለኝ። ከጨለማው እንቅልፍ አንቅተ አንተን ለማመስገን አዘጋጀኝ። አንተ ሰውን የምትወድ ቸር አምላክ ነህና ሁልጊዜ ቅድስት ድንግል ማርያም ሆይ ነፍሴን ያድናት ዘንድ ጸሎቴን ወደ ልጅሽ ወደ ወዳጅሽ አቅርቢልኝ። ጌታዬና አምላኬ እግዚአብሔር ሆይ በመዓልት ወይም በቀን በቀትር ወይም በሌሊት ከሚጣል ክፉ ሥራ ሁሉ በቸርነት ሰውረኝ። አቤቱ ጌታዬ ሆይ በዚህ ሰዓት የበደልኩትን በቃልም ቢሆን በሐሳብም ቢሆን በሥራም ቢሆን በድፍረትም ቢሆን በግልና በስውርም ቢሆን የበደልኩትን ሁሉ እንደ ቸርነት ብዛት ይቅር በለኝ። በምሕረትም ኃጢአቴን አስተስሪልኝ። ስለ ቅዱስ ስም ብለ ሕይወት ያለው እንቅልፍ ስጠኝ። ከክፉ ነገር የሚጠብቀኝንም መላከ ሰላም ላክልኝ። ጸጋህና ምሕረትህ ይብዛልኝ። ለአንድ ልጅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስና ማሕያዊ ለሚሆን ለመንፈስ ቅዱስ በአንድነት ሁልጊዜ ምስጋና አቀርባለሁ። አሜን። አቡነ ዘበሰማያት